ነግሬህ ነበረ ነግሬህ ነበረ ሙኝነሻል ክንቺ የማይገል በሽታ ቢያጠነክር እንጂ አይጎዳንም ብዬ ሲቸግር እኮ ነው ሲደላህ አይደለም ወዳጅ የሚለካው ተው ተስፋ ይኑርህ ማለቴን አትዘንጋው እሷን ያንቋሸሸ ምራቁን የተፋ ከአምላክ ነው የሚያገኘው የንቀቱን ዋጋ ምድራዊ ያልሆነ ሰማያዊ አለንጋ ከኔ ህመም ይልቅ ለሱ አንድ ብቻ አለው የፈጣሪ ቅጣት እንዲብስ አውቃለሁ ነግሬህ ነበረ ባለጸጋው አምላክ ጨርቃም ድሃ ሲሉ እጅግ እንደሚያዝን ከሚንቀለቀለው ቶን እንደሚጠል ሀገሬን እናቴን መጠጊያ ጎጆዬን በከረፋ ጣቱ እጅ እየጠቆመ ድሃ ጨርቃም ብሎ በድፍረት ከትሞ ጽፎ እንዳሳተመ ሽሽግ እንደሚያጣ ጥጋት እንዲጠፋው የሀገሬ ባላንጣ እኮ ዝም አልክ እንጂ ጠባቂዋ አይተኛ አይደክም ባህሪው ያ አይደለምና አስራቷ እናቱ ናት ይወዳታልና የአዳም ሀገሩ የገነት ድንበሩ የአገሬ ፈላስፋ ከአምላክ ማይጋፋ ድንበሩን የሚያውቅ አንገቱን ይደፋ ቀና ግን ያለለት ከሞት የሚላፋ አሁን እልሃለው ተስፋህን አታጣ አምላክ እርሳህን ምን ነው ዘነጋህን ልጆችህን ዝም አልክ ቀኝህን ዘነጋክ እልሄ እልሄ ተው ማረን ግድ የለም በዚህ ድህነት ላይ መሞት ልክ አይደለም እያልክ ለፈራጁ ዶሴህን አትግለጥ ነግሬህ ነበረ ክንዱ ካንተ እንዲበልጥ ገና በማህፀን ሳለህ ለጠበቀህ ርሳኝ አትበል ሳትኖር ላስታወሰህ ምሪትን ምሪት ነው አምጦ የሚወልደው ከምስኪን ለአፍ እባክህ አትንፈገው ልጇ ነህ ተብለህ ባገር ብትጠራም ከነአን ለምድረስ ስምህ ብቻ በቃም ለምን ያኔ ድሮ ድሮ የእስራኤልን ህዝቦች ወደ ግብፅ ወርውሮ ስቃይ ጣሯ ቢብስ ስለ ራሄል ምሮ ከግብፅ ያውጣቸው እንዲያ እየወደደ ከሰማይ ላይ መና ከጭንጫው ላይ ውሃ እያጠገባቸው በዛ በበረሃ ተመስገን በማያውቅ መረሪ አፋቸው ከሰማዩ መና የግብፅ ሽንኩርት ነው ደርሶ ያማራቸው ነግሬህ ነበረ ሙኝነሽ አልክ እንጂ የማይገል በሽታ ቢያጠነክር እንጂ አይጎዳንም ብዬ ችግር ነው የሚያስተምር የአገሬን ጥፍጥና ጦርነት ነው የሚያሳይ የሰላሟን ፋና ከእጅ ሲያጡት ነው ወርቅ የሚያጭበረብር ከመዳብ ለይቶ ለአይን የሚያስከብር ደግሜ ልንገርህ እንባህ የሰማዩን በር እንዲቆረቁር ከአርያም ደርሶ እንዲቆም ከመንበር ይቅር በለኝ እንጂ ቅጣቸው አትበል ቸርነቱን ለምን ፍርድ እንዳትቀበል በለመደው አፍህ ናና ፍረድ ካልከው አንተም አታምልጥም እውነት ልካለው ትንሣኤዋን አሁን በቁም እንድታይ እንደ ራሄል አልቅስ አንጋጠ ከሰማይ ትንሣኤዋን አሁን በቁም እንድታይ እንደ ራሄል አልቅስ አንጋጠ ከሰማይ አመሰግናለሁ ትዝታ ወልዴ ነበር Hey guys, if you like my videos and want to support me, subscribe to my channel. Can you not you them?